ጤና ይስጥልን በመቀመጫችን አካባቢ ያሉ የደም ስሮች ሲያብጡ ኪንታሮት የተባለውን በሽታ ያመጣሉ የኪንታሮት ምልክቶች እንዲህ ነው ብሎ ጠቅለል አድርጎ ለማስረዳት ያስቸግራል ምክንያቱም በሚፈጠርበት ቦታ ምልክቶቹ ስለሚለያዩ በመቀመጫ ውስጥ በኩል ያሉ የደም ስሮች ላይ ከሆነ ይህ የተከሰተው ያ ያን ያህል የጎላ ህመም ላያጋጠመው ይችላል ነገር ግን ከውጭ ያሉ የደም ስሮቹ ላይ ከሆነ ከፍተኛ የሆነ የህመም ስሜት ነው የሚኖረው ለዚህ ጎልተው ሊታዩ ከሚችሉ ምልክቶች መካከል ደግሞ መጸዳጃ ቤት በምንጠቀምበት ሰዓት ከባድ የሆነ ህመምና የድርቀት ስሜት የማቃጠልና የማሳከክ በፊንጢጣ ዙሪያ የሚኖር እብጠት እንዲሁም አንዳንዴ ደግሞ የመድማት ባህሪ ሊኖረው ይችላል ይህንን ሊያስከትሉ ከሚችሉ መንስኤዎች መካከል ደግሞ የሁድ ድርቀት ተቅማጥ አንዳንዴ ደግሞ ከፅንሱ ክብደት የተነሳ ነፍሰ ጡር ሴትም ሊያጋጥማት ይችላል ሌላው ከባድ እቃዎችን በብዛት የምናነሳ ከሆነ ሲሆን ከዚህ በተጨማሪም ደግሞ በጣም ቅመማ ቅመም የበዛበት ምግብ የምንመገብ ከሆነም ሊያጋጥመን ይችላል ስለዚህ ይህንን ሊያክምልን የሚችል የቤት ውስጥ መላ አሁን እናካፍላችኋለን የመጀመሪያውን ለማዘጋጀት አንድ የሾርባ ማንኪያ የከሙን ዱቄት በመውሰድ ከትንሽ ውሃ ጋር ወፈር ያለ ውህድ ለመፍጠር እናደባልቀውና ቦታው ላይ በመቀባት ከ10 እስከ 15 ደቂቃ እናቆየዋለን ከዛ በኋላ በንጹህ ውሃ ይታጠቡት ይህንን በቀን ሁለቴ ያድርጉበት ሁለተኛው ደግሞ ሁለት የሻይ ማንኪያ የተፈጨ ዝንጅብልና ሁለት የሻይ የተፈጨ የናና ቅጠል በደንብ ያደባልቁትና በማጥለያ ላይ ልክ እንደዚህ ይጭመቁት ከዛ በኋላ ሁለት የሻይ ማንኪያ የሎሚ ጭማቂና አንድ የሻይ ማር በመጨመር በደንብ ያዋህዱት ከዛም በቀን ሁለቴ እስኪሻሎት ድረስ ይጠጡት ይህንን ገና እንደጀመሩት ካደረጉ እንደሚሻሉት እርግጠኞች ነን ነገር ግን ካልተሻሉት ወደ ህክምና ቦታ መሄድን አይዘንጉ አይና ይስጥልን ውድ የሃሽታግ መላ ተከታታዮች እኚህንና መሰል መላዎችን ሁሌም ወደ እናንተ ስለምናደርስ ቀድሞ እንዲደርሱት ሰብስክራይብ ማድረጎን አይርሱ ሌሎች ማወቅ የሚፈልጉትን ደግሞ ከስር ኮሜንት ላይ ይጻፉልን እናመሰግናለን